እድሜያቸው ሲታየቁ 20 አመት ዘንድሮ 20 አመት ካጫምና 20 አመት የሚያቀጥለው አመትም 20 አመት ወራራራራ እንዴት ነው ነገሩ 21ን የደፈረች አርቲስት ምላት መቅረጽ ጸጋይ ነው እንዴት ነው ነገሩ በጋ ገባ ስንል እኮ ፀሐይ መጣ ስንል ክረምቱ የሆነ ንፋስ አልቻልንም ደረብረብ አርገን ያው በነጠላ ጋቢ ተከስተናል ለሳቅ ለጨዋታ ለማማር ከመጦላሹ ካቻናል ገብተው ይቀውጡ የምላችሁ እናንተ አሽሩካ ነኝ እንዴት ናችሁልኝ እግዚአብሔር ይመስገን ሰላም ነኝ ዛሬው በዚህ መልኩ መተና እንደዚህ መጣውበት አንዱ ምክንያት አንዳንዶቻችሁ ቻናል ምን ነው ጠፋብን ይያላችሁ የጻፋችሁልኝ ነው አራኔ ቪዲዮ የለቀኩ ነው አለውኝ ግን ፕሮፋይል ስለቀየርኩ የጠፋባችሁ አላችሁ መሰለኝ በጋቢ ያለው አሽሩካ ሚል እንግዲህ 469000 ሰብስክራይበር ያለው ይሄው የራሴ ቻናል አለውኝ የጠፋባችሁ ካላችሁ በጋቢ የሆነ ስለሆነ ነው ፕሮፋይሉ እዚህ ላይ ንቁት አለውኝ እሱን ለመናገር ነው እንግዲህ እንዴት ነው አምሮባል ካላችሁ ያው በዚሁን እንቀጥላለን አላማረብም ካላችሁኝም በዚሁን እንቀጥላለን በነገራችን ላይ ዛሬውን ቪዲዮ ስፖንሰር ያደረጉልን ሃሞና ሪል ስቴት አማካሪዎች ናቸው በአያትና በጋርመንት አካባቢ ቤቶች ተዘጋጅተዋል እነሱን መግዛት ለምትፈልጉ አዘጋጅተናል ይያሉ ነው በአያት ከባለ 2 እስከ ባለ 4 መኝታ ቤቶች ከ10% ቅድመ ክፍያ ጋር ቤቱን እናስረክባቸዋለን ይላሉ በተመሳሳይ በሃይሌ ጋርመንት 10% ቅድመ ክፍያ በመክፈል የመኖሪያ ቤት ባለቤት ይሁኑ ይላሉ 100% ለሚከፍሉ 20% ቅናሽ እናደርጋለን ይያሉ ነው ለበለጠ መረጃ 0904142424 በመደወል መረጃዎችን ማግኘት ትችላላችሁ ይበልጥ ደግሞ ማወቅ ለምትፈልጉ ሙሉ ቪዲዮ የጫነው ስላለ እዚሁ ቻናል ላይ መመልከት ትችላላችሁ ሊንኩን ከስራ አስቀምጣለሁ ሃሞና ሪል ስቴት አማካሪዎች ከልብና መሰግናለን ይመቻችሁ አሽሩካ ምርቶች ምርጫ ይቀጥላል ስንት ሞት ነው አይቺ አልጠግበው ስንት ሞት ነው ያለፈው ስንት how many times this come to me We have take pan each other together. Wow! እኔ ኮይን ቪዲዮ ስንቴ እንደማየው በእንግሊዘኛ እየመሩ ይገኛሉ እስቲ በቀርቦ ደሞ በቀ ብለዋል ሚሉትን እንስማ. We are አይባልም. እሺ. አር መጥፎ ነገር ነው. We are ነው ይባላል. We are. በእኛ ቋንቋ stubborn ወይ stubborn. ወይኔ እናቴ ወይኔ. We are. ተዋጣለች ይያሉን ነው መመረረ እንግሊዘኛ መመረራችን እና ማሰግናለን በጣም አንዳንድ ሰዎች ኮሜዲ እንትናቾ መክሊታቸውን የረሱ ሰዎች አሉ ለማንኛው we are በሉ ያገራችን ሴቶች በህብረት የሚፈሯቸው ሁለት ቁጥሮች አሉ ሃይ እነዚህን ቁጥሮች እንደምትፈሩ ፈጣሪን በትፈሩ ኖሮ እቺ ዓለም ወዴት በሄደች ነበር ነው ምንለው በተለይ አርቲስቶች እድሜያቸው ሲታየቁ 20 አመት ዘንድሮ 20 አመት ካቻምና 20 አመት የሚያቀጥለው አመትም 20 አመት እስቲ እና አርቲስት ብሩክ ታይታ አይነቶችማ ውይ ግን ይወለ ልክ አንዴ ግን 20 ስትገባ አስብ እስቲ አሁን እኔ 20 አመት ነው ያልኩት መቼ ነው አሁን ስንት አመት ሆኖ ላይ 4 አመት ሆኖ ውስጥ ገባ አይደለ ስቲል ሰው 20 ላይ ነው ያለው እኔ ግን ስንት አመት ላይ እንዳለው ይው 20 አመት ስለዚህ እንትን በጣም ይሮጣል ላይክ ናው ይሮጣል ስለሚሮጥ እዛው ጋር ሆናችሁ መጠበቅ ነው ያረ የናንተስ አይጣል ነው ነገር ነገር ካነሳ ነው 21ን የደፈረች አርቲስት ምላት መቅደስ ጸጋይ ነች አርቲስት መቅደስ ጸጋይ 21ን ተሻግራ በደፍረት የተናገረች አርቲስት ብለን ከመንጠራቸው ውስጥ ነች በነገራችን ላይ ያው ለደቷ ስለሆነ መልካም ተመኝሏት ሃፒ በርዝዴይ በሏት መልካም ምኞታችሁን አዝነቡላት ለማለት ነው ያው በሀገራችን ትልቅ ተጽኖ የሚፈጥሩ ጥሩ አራያ ይሆናሉ ብዬ ከመጠቅሳቸው አርቲስቶች መካከል ብሉ ብዙ በጎ ስራዎች ውስጥ የምትሳተፍ አርቲስት መቅደስ ጸጋዬ ተጠቀሳለች ያ አርቲስት መቅደስ ጸጋዬ አዲስ የትዳር ህይወቷንም ያጣጣመች እንደሆነ መተለቃቸው ፎቶዎችም አው ይናገራሉ በነገራችን ላይ ለዚህ መልካም ነገር ተመኙላት በጎነት ህያውነት ነው ጥሩ ነገር ለሰው ማመኘት መልካም ነው ልጅ ትልቅ ነኝ በል በጣም ይሮጣልና ያንዳንዱ ቀናቶቻችን ካልተጠቀምንበት ትልቅ ነን ማለቱ ያው ብዙ ማሳሰብ አይመስለኝም ቢሆን በሩክቴ ግን በመጨረሻ ላይ ጥሩ ነገር ተናገረች አዎ ያንዳንዱን ቀን በጥሩ ሁኔታ ካልኖርንበት ትልቅ ነን ማለት አይቻለም ጥሩ ነው ለዚህ ክሬዲት እንሰጥሻለን በሩክቴ ይመችሽ ሴቶች የሚፈሩት ሁለተኛው ቁጥር አለ አያያያያያ እስቲ እሱን ለእናንተ ልተው ኮሜንት ላይ አስቀምጡልኝ እኔም እዛ ፒን አረጋለሁ ግን
እስቲ እናንተንም ለመልከት ሴቶች ሚፈሩት ሁለተኛው ቁጥር ምንድነው? ስን ቁጥር ነች? ጣባርጉልኝ ይቃጠል እስቲ። ኦ ምንድነው ማወጣጣ? አራባከ ኮም ኦን አራ ተረጋጋ። ጁን ሳይባላል። እሺ ማንንም ወዳል? ኦ ኦ ኦ ኦ ኦ ኦ ኦ ሸወድከኝ። እዋዋነ ተላለብ እየስጠብቀ አራ ፍቅር ይብዛለ ፍቅር ይብዛለ ላንተማ ይመጨ መነጽር ይወደረከው ተቃም ይሰውረው መንፈስ በእጁ ይዞ የፈለገው ነው። እኔ ይጋለስ የትገረ ብረስከመጥከው ማርያምን ወይኔ። እሺ መነጽሩ ማሚ አይተሻል ዴ? እና እሺ አንተ ያስከመጥከው ለአሌክስ ነው። እኔ ይጋለስ እዚህ ጋር ብረስከመጥከው ወይኔ ማርያም በል በቃ አባባ ወስዶትና ደሙ መማረሩስ እጅክ ላይ ያለው ምንድነው? ወይኔ አይ እንዴ እኮ ነው ራሳችን ጋር ሆኖ ያላየነው ብዙ ብዙ ነገር አለ። አዎ ራሳችንን መልከት ያስተምረናል ብዙ ነገር። ይሄ ልጅ አይ መከረ እየሰማችሁ ወው አሰይ ያ ሰባ አማምባራ አሃ አረባዬ እናንተ ወይ ወዴት ቀረብያው አረማለሰላት ሆ አስቲየ ላለየ ድንቁ ያለው ላለየ መላዋ ካላ ላለየ ላለየ ማይ ማዩ አስበስ ላለየ አደረና ሞታ አዬ ብለናል። እስቲ አይ ዘንድሯ ወሎና ውበት የማችሽ ብለናል። ሳ ኤ ልጅ ደሞ ሃ ዋይ የልጅ ተንከሲስ ብለናል። በጣም ትሬንድ ሆኗል ይሄ ነገር ቲክቶክ ላይ። ወደ ታለንት ስናልፍ እሺ ታንገላታይ ነው አይ ወይዳይ በፕሮፌሽናል ነው መሆን ያለበት ይላል ይሄ ነገር። አረ ባካቹ አረ ታወግሯል አይ ዎ ዎ ዎ ዎ ዎ ሰሊና በሻዊት ናው በስትሬቺንግ አልተቻለችም ብለን አልፈዋለን። አይ አይ ዘንድሮ ፉድ ኢዝ ጉድ ይላሉ። ተመልከቱልኝ እንግዲህ የዓለም ሪከርድ ያዘችው ነች በመገብ ይሄውና። አዎ ሴቶች ብሉ። 6 ሆዶክ በአንድ ደቂቃ ውስጥ በመብላት የዓለም ሪከርድ ያዘችው ነች። አይ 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 ውሃም አጠገብ ሰጥተዋታል። አዎ ያራ ይክፈትልሽ በጣም መገብ ዘክቶሽ አረል እንዴ መገብ ዘክቶሻል አንቺማ። እስቲ ጭራሽ ረሰውረን እቺ እንኳን እኔ እንጃ እንኳን የሸመተ ያረሰማ ይችላል እቺማ። እስቲ ደቂቃውን ለማሸነፍ ነው እንግዲህ የዓለም ሪከርድ ለመስበር ነው። ምንም መስሚያ የላትም አባቴ። አሬ በቃሻል አራይ በቃሻል ተታነቀ ያለሽ አሸነፈች። ዎው የዓለም ሪከርድ ነው እንግዲህ ያስመዘገበችው ብሎ። አዎ አትፍሩ ስፖንሰር አንሆናችሁም ግን ብሎ። እስቲ መልካም ነገር እንመልከት። ይሄ ወጣት የሰራው ነገር ደስ የሚል ነገር ነው። እስቲ እንየው። እናት ያው እንጨት ሸክመው ከባድ ነው ላግዞት ብሏቸው ነው ግዴለም እንዴ ለምንጄ ያሉት ነው ተቀበላቸው። ዋው ያ ይሄ እናቶ ቻሌንጅ በጣም ደስ የሚል ነገር እየተፈጠረበት ነው። ሶሻል ሚዲያው ያው ብዙ ዘረኝነት ክፋት ሚስፋፋበት ቢሆንም ደግሞ እንደዚህ አይነት መልካም ስራ ለማስተዋወቅ ለማስፋፋት እንትም ይጥሩ አሉ ተመስገን ይያሉ ነው እናታችን። ያ በእንጦጦ አከባቢ እንደዚህ በትካት ህይወታቸው የሚገፉ እናቶች አሉ በእንደዚህ አይነት ህይወቱስ የሚያልፉ። ያ ደስ ይላል ወንድማችን ያረከው ነገር ደስ ይላል አሪፍ ነው። ያ ንጻናት
تمج تونيال بقونات هياونات نو أنيون سويتشن ملكت هو فالكون لاتشو تدفعشو هولا هيدا هو فالكون لاتشو يامسكنو نونجدي ها فتايال نو كينيا وستيمس لينيال لي عند زينة غرية تايالو ይሄን ቪዲዮ ሳይ ምንድነው ተዚ ያለኝ ያው ውሃ አግኝተ እንደዚህ ተደሰት ይሆን ሰንተና ጋር ያለንኛ በህይወታችን ውስጥ ፈጣሪን ተመስገን እንለው ይሆን እናስበበት እስቲ የማመስገን ህይወታችን ምን ይመስላል እስቲ ዳጊን መልክተን እንስማ ባመሰገናችሁ ቁጥር ያመሰገናችሁ ተመቸኛል የሆነ ይላል ሀዘናችንን ሼር የሚያደርገን ሰው ከሌለ ከንቱ ነውና ህይወታችን ውስጥ ያሉ ሰዎችን እናመስግናቸው እኛ ሰዎች ስለሆንን ስለምንረሳ እንጂ ያለን ዛሬ እነዛ ሰዎች ነገ ኖሮ እናመስግናቸው አናመስግናቸው አናቀም ምክንያቱም ነገ ጋራንቲ አይደለም ለማንም አልተሰጠም አምሮአችን ፍቂ አይደለም አው ይሄ gratitude ይሉታል ፈረንጆቹ ማመስገን ስላለን ነገር ስለተሰጠን ነገር ማመስገን እንደዚሁ ደግሞ በዛ ህይወት ውስጥ ስላለፉ ሰዎች መስጋና ለማማር ጥሩ ነው ትለናለች ዳጊ በጣም ደስ ይላል ምታስተላልፋቸው ነገሮች ዳጊ ይመቸኛል በነገራችን ላይ በርችልን ባለሽበት ሰላም ሽብዛ ወድ ተካታዮቼ ለዛሬ ቀርብኩላችሁ ይሄን ይመስል ነበር ጋቢ አሽሩካ በጋቢ ዛሬ ያው ነጠላ ጋቢ ዘናኝ ያላችሁ ነው ቁም ነገር እንዳገኛችሁ ተስፋ አደርጋለሁ በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን ሁለተኛው ቻናላችን በጋቢ ይቀጥላል አሽሩካ ሚዲያ ብላችሁ ሰብስክራይብ ታደርጉ አስተማሪ ቁም ነገር ያላችሁ ነገሮች እዛ ላይ ሞር ምን ለቀላችሁናል ለምንድነው ስለምክሮች የምታቀርባቸው ለምን አቋረጥክ የሚል ጥያቄዎችን የምጠይቁኛላችሁ እስቲ እነሱንም ደግሞ ምክሮች ጠንከር አድርገን በሁለተኛው ቻናል አሽሩካ ሚዲያ የሚለው ላይ ለማስተላለፍ ሞክራለሁ ይማቻችሁ አመሰግናለሁ